የአዲስ አበባ ከተማ ምክር ቤትና የአዲስ አበባ መገናኛ ብዙሃን በጋራ ባዘጋጁት የክርክር መድረክ ላይ ኢህአዴግ፣ ኢዴፓ፣ መኢብን፣ መኢአድና ኢራፓ የከተማ ልማትና ኢንዱስትሪ ፖሊሲ ላይ በአዲስ አበባ ነዋሪዎች ፊት ተከራክረዋል። የተቃዋሚ ፓርቲ ወኪሎች ኢህአዴግ የከተማ ልማትና ኢንዱስትሪ ፖሊሲ ጅምር ውጤቶች ቢኖሩትም የሀገሪቱን ከተሞች በተለይ የአዲስ አበባን ችግሮች ከመሰረቱ መቅረፍ ያልቻለ በመሆኑ አሁንም ከተማዋ በልማትና በመልካም አስተዳደር ችግሮች ውስጥ ትገኛለች ሲሉ ነው የተከራከሩት። በኢንዱስትሪው ልማት በኩል ያለው በኢህአዴግ በኩል ያለው ተነሳሽነት እጅግ በጣም የወረደ 24 ዓመት ለገዛ መንግስት የማይመጥን ነው ብለን ነው የምናስበው። በከተሞችም ቢሆን እንደዚሁ ነው። ከተሞች በኢህአዴግ ዘመን እንደውም የተዘነጉበት የተረሱበት ነው። የድህነት አረንቋ አለ። አዲስ አበባ ከተማ ውስጥ 87% ነዋሪው ድሃ ነው። ኢህአዴግ በበኩሉ ረጅም ዘመናት በከተማዋ ስር ሰዶ የቆየውን የደህንነትና የኋላ ቀርነት ችግሮችን በመፍታት ከተማዋ በአዲስ የልማትና የመልካም አስተዳደር ጉዞ ውስጥ እንድትገባ ያስቻለ ፖሊሲ በመሆኑ የከተማ ነዋሪዎችን ተጠቃሚ ለማድረግ የቻሉ የደህንነት ቅነሳና የስራ ፈጠራ ተግባራት መከናወናቸውን በመግለጽ ተከራክሯል። ከጥቃቅንና አነስተኛ አኳያን በምንወስድበት ጊዜ ባለፉት በጂቲፒ ዘመን ብቻ ለ735,000 ዜጎች ቋሚና ጊዜያዊ ስራ እድል መፍጠር የተቻለበት ሁኔታ ነው ያለው። የኢንዱስትሪና የከተማ ልማት ፖሊሲያችን ከተማችንን እየለወጠ ከተማችንን በእርገት ጎዳና ውስጥ እያስገባ ህዳሴዋን እያበሰረ መዲናችን አዲስ አበባ ተመራጭ ከተማ እንድትሆን እያደረገ ያለ ተጨባጭ ውጤት ያስመዘገበ ፖሊሲ ነው ማለት ይቻላል። ፓርቲዎቹ በከተሞች መልካም አስተዳደር፣ መሰረተ ልማት አቅርቦትና አገልግሎቶች ዝርዝር ጉዳዮችን በማንሳትም ክርክር አካሂደዋል። በመገናኛ ብዙሃን በተደረገው ጥሪ በስብሰባ አዳራሹ በመገኘት ክርክሩን የተከታተሉና ጥያቄ ማቅረብ የቻሉ ነዋሪዎችም ክርክሩ በእውቀት ላይ ተመስርቶ ለመምረጥ እድል የሚሰጣቸው መሆኑን ተናግረዋል። በጣም ደስ የሚል ነው። ነጻ የሆነ ነው። በቃ በነጻነት የሚከራከሩበት መድረክ በመሆኑ በጣም ደስ ብሎኛል። ከሚያቀርቡት አጀንዳቸው አንጻር እውቀት እያገኘሁ ነኝ ማለት እኔ ለራሴ አሁን ለመወሰን የሚችልበት ደረጃ እየደረስኩኝ ነው ማለት ነው። ህዝብ በራሱ መብቱ፣ ዲሞክራሲ መብቱ ታይሸራረፍ እዚህ ጋር ቀርቦ በግልጽ ህዝቡ ጥያቄ መጠየቁ ትልቅ አግባብ ነው።